እንደምናደርግ አብረን እናያለን። አብራችን ቆዩ። መጀመሪያ ላይ የምናደርገው ቢኖር ታች ዲስክሪፕሽን ስር ሊንክን አስቀምጬላችኋለሁ። ያንን ቪዲዮ በማውረድ ካፕከት ውስጥ በማስገባት እንዴት አድርገን አብረን መስራት እንደምንችል እናያለን። ስቴፕ ባይ ስቴፕ ሁሉንም አሳያችኋለሁ። መጀመሪያ ካፕከት አፕ ስልካችንን እንከፍታለን። ከዛ ኒው ፕሮጀክት ብለን አሁን ያወረድነውን ቪዲዮ እናስገባለን ማለት ነው። ከዛ ቅርሳ የምናደርገው ነገር ቢኖር መጀመሪያ ላይ ቪዲዮን ካስገባን በኋላ ቪዲዮን በመንካት አውዲዮን ኤክስትራክት እናደርጋለን ማለት ከቪዲዮ ላይ አውዲዮን እንወስዳለን ለማለት ነው። ኤክስትራክት አውዲዮ እንለዋለን። ልክ እንደዚህ ያመጣልናል። ከዛ አንድ በአንድ ቪዲዮ ላይ እንዳለው እያየን አንድ በአንድ ሴሌክት እያደረግን ስፕሊት እንለዋለን ማለት ነው። ሁሉንም አንድ በአንድ አጠቃላይ የሚያስፈልገን ወደ 16 ፒክቸር ነው እዚህ ላይ ለማስገባት ወይም ይህንን ቮይስ ተጠቅመን ሁሉንም ፒክቸሮች አንድ በአንድ እናስገባለን ማለት ነው። እኔ እንደማደርገው አንድ በአንድ ሴሌክት እያደረግን ስፕሊት የምትለውን ስፕሊት ወይም እየከፋፈለ አንድ በአንድ እናያለን ማለት ነው። እና ስቴፕን ተከታተሉ። ኢንዲንጉን ወይም ደግሞ የካፕከት ኢንዲንጉን ወይም ደግሞ ዋተርማርኩን ዲሊት እናደርጋታለን ማለት ነው። ከዛ ወደ መጀመሪያ ላይ ከት ያደረግነው ወይም ደግሞ መጀመሪያ ላይ ስፕሊት ያደረግነው ፎቶ በመንካት ቪዲዮ በመንካት ሪፕሌስ የምትላለች ከስር ሪፕሌስ እናደርጋለን። ወይም ደግሞ እኛ በምንፈልገው ፒክቸር ሆነ ቪዲዮ ማድረግ እንችላለን። እኛ በምንፈልገው ፒክቸር ደግሞ እኛ ማስገባት የፈለግነው ፒክቸር ሴሌክት
ወደ ካሜራ እንቀይረውና ፊልተሯን ወደ ካሜራ እንቀይራትና ሌፍት የምትለውን ሴሌክት እናደርጋለን። ቀጣዩን ደግሞ ራይት የሚለው ሁሉንም ሌፍት ራይት ሌፍት ያዘጋጀነው ቪዲዮ ወይም አሁን የሰራነው ቪዲዮ ሁሉንም አንድ ላይ ኤክስፖርት እናደርገዋለን ወይም ደግሞ አንድ ላይ ሴቭ እናደርገዋለን።